አሁን የማነ ሞባይል ሰረቀ ብለ ብታወራ አስተማሪ ደሞስ ስለሌለው ስለሚራብ ሰርቄ ነው እንችላለሁ እሰየው ደግ አደረኩ ሰረቁ ሩቦኝ አስተማሪ ርባዋል አንተ ነው የሚመጨ አበል የለው አስተማሪም ስለሚራብ ሩቦኝም ሰርቄ ነው እንችላለሁ በዴ ነው የሚያሳዝናችሁ ነገር ዝም በል የሚያሳዝናችሁ ነገር መገዛ ኢትዮጵያውነት ይግባኝ ባልኩበት እኔ 6 ወር ተጨመረብኝ 6 ወር ነው የጨመረብኝ አምዶ ምስክርነት መስጠት ይችላል ችሎት ደፍራል ብለው ይግባኝ ለማስቀነስ እጂ 6 ወር ነው የጨመረብኝ you see how they are called 6 ወር እኔ ለማስቀነስ እጂ 6 ወር ነው የተፈረደብኝ የተጨመረብኝ